Y aquí ya no hay enemigo que se tiene que retener, y aquí ya no hay.
እንደዚህ ያለ መጽሐፍ ቅዱስ የተለያየ ሰዎች ከተሰሩኬ ሰዎች ይል ልበሰፍ ይወስነ በቃሉ እየመረመሩ በሙሉ ቃል ተቃበሉት ይልካል። ካንዱ አንዱ ከአገር ምድር ካንዱ አንዱ ይባል ነው። ራያን ምራፍ 8 ቁጥር 6 ጀምሮ አንብላችሁ አሁን ግን በሚሻል ተስፋ ቃል በለበተረቱ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚህ ልጅ ወይ ዝክሪ ያድጎ ቁጥር 7 ይሻልኛል ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባትገኝ ነበር ይላል። ደግም ያንብዋለሁ ፊተኛው ኪዳን ነቀፋ ባይኖረው ሁለተኛው ስፍራ ባትገኝ ነበር። ሁለተኛው ነው አዲስ ኪዳን ነው እነሱ ይገለጣል ያቸውና ነው ከእስራኤል ቤትና ከይሁዳ ጋር አዲስ ኪዳን የሚገባበት ወራ ይመጣል ይላል ጌታ። ከግብጽ ሀገር አወጣቸው ዘንድ እጃቸውን ቢያስቡበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም እነሱ በኪዳኔ አልጸኑምና እነሱ በኪዳኔ አልጸኑምና እኔም ደስ አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይለውና ይላል ጌታ ህጌን በልቡናቸው አኖራለሁ በልባቸው እጽፈዋለሁ እኔም አምላክ ሆናቸዋለሁ እነርሱም ህዝብ ይሆኑኛል እኔም አምላክ ሆናቸዋለሁ እነርሱም ህዝብ ይሆኑኛል ይላል መጽሐፍ ቅዱስ። እያንዳንዱ ጎረቤቱን እያንዳንዱ ወንድሙን ጌታ ይወቅ ብሎ ቀስብር ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና አመጣቸውን እምራቸዋለሁና ኃጢአታቸውን በግድ ያላስብም አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነው ሊጠፋ ቀርቧል። ይለን ይሄ የአዲስ ኪዳንን ሙላት ነው የሚያሳየው። ወደ ውስጥ እዚህ ውስጥ መጥተን ተባሉ። ምክንያቱም የአዲስ ኪዳን ሙላት ነው የሚያሳየው። እግዚአብሔር ተመልከቱ፣ ምንም ጊዜ ከተጎድ ጋር ሊገናኝ ይችላል ወይም ከህዝብ ጋር ሊገናኝ ወይም ረጅም ላለው ቁም ነገር ዘላቂ ላለው ቁም ነገር ወደ ሰዎች ሲመጣ ወይም ወደ ህዝብ ሲመጣ የኪዳን ግንኙነት ይፈጥራል፣ በኪዳን ይገለጣል። ለምሳሌ ተመልከቱ በብሉይ ላይ ወይም ደግሞ ከሁለት ሺህ ዓመት በፊት የነበረው ማለት ነው ከሙሴ ጋር ከተደረገ ግንኙነት ማለት ነው ኪዳን ገበና ህዝቡን ምናረጋቸው የእሱ ህዝብ ባረጋቸው እሱ ደግሞ አምላካቸው ነው። በአዲስ ኪዳን እንደገና መጥቶ በኢየሱስ ሞትና መነሳ ማለት ነው በስጋው መቆረስ ማለት ነው ደግሞ ማለት ነው ተመልከቱ በዚህ በእሱ ደም ማለት ነው አዲስ ኪዳን መሰረተ ማለት ነው። በዚህ አዲስ ኪዳን እኛን ምናረገን የእሱ ልጆች አደረገን እሱ ደግሞ አባታችን ሆነ ማለት ነው። እግዚአብሔር የተመሰገነ። ኪዳን አደገኛ ነገር ነው፣ ጠለቅ ያለ ነገር አለ። እግዚአብሔር አንዳንዴ ኪዳን ሲገባ እንዲሁ ገረብ ገረብ እያሉ መናገር ማለት ነው። የኛ ቃል ኪዳን ይለዋል። በእንግሊዝኛው ግን ፕሮሚስ የሚለው ነገር አለ፣ ኮቨነንት የሚለው ነገር አለ፣ ቴስታመንት የሚለው ነገር አለ። ይኸው ተመልከቱ፣ ኪዳን ወይ ኪዳን የሚባለው ነገር ትልቅ ነገር ወይም ጠንካራ ነገር እግዚአብሔር ዘላቂ ለሆኑ ነገር ለመቶ ወደ ሰዎች ሲመጣ በኪዳን ይገለጥላቸዋል። እግዚአብሔር አንዳንዴ ከግለሰብ ጋር ኪዳን ይገባል። ያሉት ንጉስ ወልዷል መላእክት ተገልጾልናል ሰምተናል ሰማይ ነግሮናል ብሎ ሲሉ
ሚላ ሄሮድስ ደነገጠ ይላል። አንተ ሰው ተወልዶ ይደነገጥ ነው ምን መሰላችሁ? መናፍስቱ በሱ ውስጥ ያለው ቁስ መንፈስ ተነገጠ። ምክንያቱም ኪዳን ያለበት ናቸው። አሜን። እግዚአብሔር ጠቂታን የጠራላችሁ ነው። እግዚአብሔር አገር አረገዋለሁ ካለ ኪዳን ተገባለት ማንም ሰው አልተቆም። ምክንያቱም በኪዳን ውስጥ የሚገለጠው ለሰራዊት ጌታ አግዛለ። ይህን ተርከበት ይደረጋ ታቃለን ለግርግዳው ቆመ።
ሶስት ዘጠኝ ተቀመሙ ሳይል ከፈልጋ ማለት ተሬ ተቀመሙ ሰዎች ይገራሉ አንድ
በጣም በለለ ምክንያቱም ባህሪ ከመለሰ ሁሉ ይፈታል ትንሽ ትምራቀ ወይ ነው ይፈታል ትንሽ አይቶ ብዙ አደረገ ተስማቶ ይፈታል ከራገባቸው ስለዚህ ሌላ እነዚህ ይሁን መለኮታ ላይ ስለሚጠቀሙ እነዚህ ወይ ያቁስ ምበስ ወይ ካገኙ መለኮታ ላይ መጠቀም አለባቸው ተውለታ አለበለዚያ በሰው አቅምና ጉልበት አይቻልም ስለዚህ ምን አደረጉ እንትና በላም ጋምጡ ከላይ ጠይቁት ዘይም ደስ ያለ ይረከል ህዝብ አለ የኪዳን ህዝብ ነው አብረዋሉ እንደገና ሲያመጣው ምን አደረገው ይሄንን በግዱ ምን አልቀረው የኔ ጌታ ቆሞ ራእይ ያሰጣቸው ይረኩ ቁመት ብርተቶ ጉቦ ወንቶ ወዲው ምን ተርካን ያን የኪዳን ህዝብ ለተረከበው ማለት ነው እርግማ ማንተ ላይ ይጣቀቅ ኪዳን አጥቂ ነው ይሄ ነው ታውቃለህ ታውቃለህ ይሄ ነው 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 ታውቃለህ ይ
አንተ ቀልብ የምገድ ከባድ ነው መጽሐፍ ቅዱስ አንተ ነህ ስለዚህ ለመሳራ ይተኩል ከተናገረ ግን ታረጋው ቱዳን ፈርዱ ካጣቶቻቸው ወርሱ ታጥቁ ነገር አለ ካፋቾ ያው ከተማራ እግዚአብሔር አማራውና
ዳመራ ሰባይ ለይቶ ኪዳን ቁጭ ነው ማናረታ ሳውን እሱ ያስተ እንደልከሰሪ ቻለኝ ያቀረው አሜሪካን አንት ለርቡትን ቢያሳራ ለጣን ያሳራ ንብረታቸው ባጋ ምንም ተጣጡ የቱንም ፈልግ ከዛ ለሙሴ ቃል ገብቼ ይላታለሁ ኦሆ ልክ ይገርም ነገር ነው ፈጫ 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 ያፈልጎ ከሰጠ በኋላ ይሄ ነው ይሙኝ ነው ሚያምሩ ከክርስቲያን ወይ ላክላክ ነው አላወቀም ኪዳን ድረስ ነው አላወቀም ከኪዳን ጋር ይካል ነው ከዛ ንጉሱ ያው አካደሚባል እሱንም ማረከው ከዛ እግዚአብሔር በስቆ ነብይን ታበይ ላከው አላፈጸማ ኪዳን እንጂ ይያ ምን ያረጋል ንጉስንም ቆጥ ኪዳን ላይ ተመንገደ ፈራው ነው ያለ ኪዳን ዛይ ተበልከት እንደዚያ ልጅ ይመጣ ምንድናቸው አለው እነሱ ለአምላክ የተሰውለት አለው ከመታዘዝ ይልቅ ያለው መስዋዕት ይበልጣል ውሻ ግድ ዘመቁረጥ ነው አለው አመት ይሄ ነው ሙአት ይጠጥ ነው አለው ከዛ ንጉሱን ማርከ አንተ ልክ ንጉሱ ሲመጣ ቸጥ ሲፉን መሽከት ከረቀናት ይክስ ነው አካዲ ደዘር አንተ የብዙዎች እንና የሰይን ልጆች እንና ሊታል ባንደረቃት ያንተናት ሊታል ባሰረ ተወራለች አለው ሊካካስተው ሞት እንደሚያፈራን ቆራረጠው ካካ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 ካ
ነገር መመለስ ማለት ነው። ሄደ ከመጣ ሚስት ጋር ታረቀ።